በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 101 ባዘነና ልመናው በእግዚአብሔር ፊት ባፈሰሰ ጊዜ የችግረኛ ጸሎት። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ አንተ ይድረስ። በመከራዬ ቀን ፊትህን አትመልስ፣ ጆሮህን ወደ እኔ አዘንብል። በጠራሁህ ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቃለችና አጥንቶችም እንደ መቃጠያ ተቃጥለዋልና። እህል መብላት ተረስቶኛልና ተቀሰፍሁ፣ ልቤም እንደ ሳር ደረቀ። ከጩኸቴ ድምፅ የተነሳ አጥንቶቼ ከሥጋዬ ጋር ተጣበቁ። እንደ ምድረ በዳ እርጉም መሰልሁ። በፈረስ ቤት እንዳለ እንደ ጉጉት ሆንሁ። ተጋሁ፣ በሰገነት እንደሚኖር ብቸኛ ድንቢጥ ሆንሁ። ጠላቶቼ ሁሉ ጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድ እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ቀላቅያለሁና። ከቁጣና ከመዓትህ የተነሳ አንስተኸኛልና ጥለኸኝማልና። ዘመኖቼ እንደ ጥላ አዘንብለዋል፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮን ይቅር በላት፣ የምህረቷ ጊዜ ነውና ዘመኗም ደርሷልና። ባሪያዎቿንም ድንጋዮቿ ወድደዋልና ለመሬቷንም አዝነዋልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሠራታልና በክብሩ ይገለጣልና። ወደ ችግረኞችም ጸሎት ተመለከተ፣ ልመናቸውም አልናቀም። ይህ ለሚመጣ ትውልድ ይጻፍ የሚፈጠርም ሕዝብ ለእግዚአብሔር እልል ይላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷልና፣ ከሰማይ ሆኖ ምድር አይቷልና። የእስረኞች ጩኸት ይሰማ ዘንድ፣ ሊገደሉ የተፈረደባቸው ያድን ዘንድ፣ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይናገሩ ዘንድ። አሕዛብ በአንድነት በተሰበሰቡ ጊዜ መንግሥታት ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሰለት። የዘመኔ አነስተኛ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዓመቶች ለልጅ ልጅ ናቸው ከአቤቱ አንተ ከጥንት ምድር መሠረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸውም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም። የባሪያዎችህ ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች። መዝሙር 102 የዳዊት መዝሙር። ነፍሴ ሆይ እግዚአብሔር ባርኪ፣ አጥንቶችም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽም ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችንም አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱ የበዛ፣ ሁልጊዜም አይቀስፍም፣ ለዘላለም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንን አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱ በሚፈሩት ላይ ያጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችን ከኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ፍጥረታችንን እርሱ ያውቃልና፣ አቤቱ እኛ አፈር እንደሆንን አስብ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቅምና። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ፣ ጽድቁን በልጅ ልጆች ላይ ነው። ቃል ኪዳኑ በሚጠብቁ ትእዛዝም ያደርጓት ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑ በሰማይ አዘጋጀ፣ መንግሥቱም ሁሉን ትገዛለች። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። ሰራዊት ሁሉ፣ ፈቃዱ የምታደርጉ አገልጋዮቹ እግዚአብሔርን ባርኩ። ፍጥረቶቹ ሁሉ፣ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። መዝሙር 103
የዳዊት መዝሙር። ነፍሴ ሆይ እግዚአብሔርን ባርኪ። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። ክብርና ግርማን ለበሰ፣ ብርሃንን እንደ ልብስ ለበሰ፣ ሰማይንም እንደ መጋረጃ ዘረጋ። እልፍኙንም በውሃ የሚሰራ፣ ሰረገላው ደመና የሚያደርግ፣ በነፋስ ክንፍንም የሚሄድ፣ መላእክቱ መንፈስ የሚያደርግ፣ አገልጋዮቹም የእሳት ነበልባል፣ ለዘላለም እንዳትናወጥ ምድር በመሰረቷ ላይ መሰረታት። በጥልቅ እንደ ልብስ ከደንሃት፣ በተራራዎቹ ላይ ውሃዎች ይቆማሉ። ከዘለፋህም ይሸሻሉ፣ ከነጎድጓድ ድምፅ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ቆላዎች ወዳዘጋጀህላቸው ስፍራ ይወርዳሉ። እንዳያልፉት ድንበር አደረግህላቸው፣ ምድርን ከድኑ ዘንድ እንዳይመለሱ። ምንጮችን ወደ ቆላዎች ይልካል፣ በተራራዎች መካከል ውሃዎች ያፈሳል። የዱር አራዊት ሁሉ ያጠጣሉ፣ የበረሃ አህያዎች ጥማታቸው ይረካሉ። የሰማይ ወፎች በእነርሱ ዘንድ ያድራሉ፣ በድንጋዩ ስንጥቅ መካከልም ይጮኻሉ። ተራራዎችን ከላይ የሚያጠጣቸው ከሥራህ ፍሬ ምድር ትጠግባለች። እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም፣ ሳርን ለእንስሳት ያበቅላል። ወይኑንም የሰውን ልብ ደስ ያሰኛል፣ ዘይትንም ፊትን ያበራል፣ እህልንም የሰው ጉልበት ያጠነክራል። የእግዚአብሔር ዛፎች እርሱ የተከላቸው የሊባኖስ ዝግባዎች ይጠግባሉ፣ በዚያም ወፎች ይዋለዳሉ። የሽመላ ቤትም የእርሱ ጎረቤት ነው። ረዣዥም ተራሮች ለዋሊያዎች፣ ድንጋዮችንም ለሸኳኮዎች መሸሻ ናቸው። ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። ጨለማ ታደርጋለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። የአንበሳ ግልገሎች ለመንጠቅ ይጮኻሉ፣ ከእግዚአብሔር ምግባቸው ይሻሉ። ፀሐይ ስትወጣ ይሰበሰባሉ፣ በየዋሻቸው ይተኛሉ። ሰው ወደ ተግባሩ እስኪመሽ ድረስ ወደ ስራውም ይወጣል። አቤቱ ስራህ እጅግ ብዙ ነው፣ ሁሉን በጥበብ አደረገ። ምድርን ከፍጥረትህ ተመላች። ይህች ባህር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሳዎች አሉ። በዚያ ጊዜ መርከቦች ይሄዳሉ፣ በዚያ ላይም የፈጠርኸው ዘንዶ ይጫወትበታል። ምግባቸውም በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጠሃቸውም ጊዜ ይሰበሰባሉ። እጅህን ትከፍታለህ፣ ከመልካም ነገርም ይጠግባሉ። ፊትህን ስትሰውር ይደነግጣሉ፣ ነፍሳቸውም ታወጣለህ፣ ይሞታሉም፣ ወደ አፈራቸውም ይመለሳሉ። መንፈስን ትልካለህ፣ ይፈጠራሉም፣ የምድር ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል፣ ምድር ያያል እንድትንቀጠቀጥም ያደርጋል። ተራሮች ይደስሳል ይጤሳሉም። በሕይወት ሳለሁ ለእግዚአብሔር እቀኛለሁ፣ ለአምላኬ በምኖርበት ዘመን ሁሉ ዘምራለሁ። ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድር የጥፉ፣ አመፀኞች እንግዲህ አይገኙ። ነፍሴ ሆይ እግዚአብሔርን ባርኪ። ሃሌሉያ። መዝሙር 104 ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብ ስራውን ንገሩ። ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱም ሁሉ ተናገሩ። በቅዱስ ስሙ ተዋደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔር ፈልጉ ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሥራትን ድንቅ አስቡ፣ ተአምራቱን የአፉ ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም ያደረገው፣ ለይስሐቅ የማለውን፣ ለያዕቆብ ሥርዓት እንዲሆን፣ ለእስራኤል የዘላለም ኪዳን እንዲሆን አጸና። እንዲህም አለ፣ ለአንተ የከነዓንን ምድር የርስታችሁ ገመድ እሰጣለሁ። ይህም የሆነው እነርሱ በቁጥር ጥቂቶች ሰዎች፣ እጅግ ጥቂቶችና ስደተኞች ሲሆኑ ነው። ከሕዝብ ወደ ሕዝብ ከመንግስታትም ወደ ሌላ ሕዝብ አለፉ። የቀባኸው አትዳስሱ፣ በነቢያት የሚላይ ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም።
ስለ እነርሱ ነገሥታት ገሰጸ። በምድር ላይ ራብ ጣራ፣ የእህል ኃይል ሁሉ ሰበረ። በፊታቸው ሰውን ላከ። ዮሴፍ ለባርነት ተሸጠ። እግሮቹም በእግር በረት ደከሙ። እርሱ በብረት ውስጥ ገባ። እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም። የአሕዛብ አለቃ አስፈታው። የቤቱ ጌታ የጠሩት ሁሉ ገዥ አደረገው። አለቃዎቹንም እንደ ፈቃዱ ይገሥጽ ዘንድ፣ ሽማግሌዎቹንም ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብጽ ገባ። ያዕቆብ በካም አገር ተቀመጠ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡንም ይጠሉ ዘንድ በባሪያዎቹ ላይ ይተናኮሉ ዘንድ ልባቸው ለወጠ። ባሪያውን ሙሴን የመረጠውን አሮን ላከ። የተአምራቱን ነገር በላያቸው ድንቁንም በካም አገር አደረገ። ጨለማን ላከ፣ ጨለማባቸው፣ በቃሉም አመፁ። ውሃቸውን ወደ ደም ለወጠ፣ ዓሣዎቻቸውንም ገደለ። ምድራቸውም የንጉሶቻቸው ቤቶች በጓጉንቸር ሞሉ። ተናገረ። የውሻ ዝንብ ትንኝም በዳርቻቸው መጡ። ዝናባቸውን በረዶ አደረገ። እሳትን በምድራቸው ተቃጠለች። ወይናቸውንና በለሳቸውን መታ፣ የሀገራቸው ዛፍ ሁሉ ሰበረ። ተናገረ። አንበጣንም ስፍር ቁጥር የሌለው ኩብኩባ መጣ። የሀገራቸውን ለምለም ሁሉ በላ። የምድራቸውን ፍሬ በላ። የሀገራቸውን በኩር ሁሉ፣ የጉልበታቸውን መጀመሪያ ሁሉ መታ። ከወርቅና ከብር ጋር አወጣቸው። በወገናቸውም ውስጥ ድውይ አልነበረም፣ ፈርተዋቸው ነበርና። ግብጽ በመውጣታቸው ደስ አላት። ደመናን ለመሸፈኛ ዘረጋባቸው። እሳትን በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትም አመጣ። የሰማይ እንጀራ አጠገባቸው። አለቱን ሰነጠቀ፣ ውሃንም ፈሰሰ። ወንዞች በበረሃ ሄዱ። ለባሪያው ለአብርሃም የነገረው ቅዱስ ቃል አስቧልና። ሕዝቡንም በደስታ የተመረጡትን በእልልታ አወጣ። የአሕዛብ አገሮች ሰጣቸው። የወገኖችም ድካም ወረሱ። ሕግን ይጠብቁ ዘንድ ሥርዓቱን ይፈልጉ ዘንድ። ሃሌሉያ። መዝሙር 105 ሃሌሉያ። ቸር ነውና ምሕረቱ ለዘላለም ነውና፣ እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ሥራ ማን ይናገራል? ምስጋናውንስ ሁሉ ማን ያሰማል? ፍርድን የሚጠብቁ ጽድቅን ሁሉ ጊዜ የሚያደርጉ ምስጉኖች ናቸው። አቤቱ በሕዝብህ ሞገስ አስበን፣ በመድኃኒትህም ጎብኘን። የመረጥሃቸውንም በጎነት እናይ ዘንድ በሕዝብህ ደስታ ደስ ይለን ዘንድ፣ ከርስት ጋር እንጓደድ ዘንድ። ከአባቶቻችን ጋር ኃጢአት ሰራን፣ አመፅን በደልንም። አባቶቻችን በግብጽ ሳሉ ተአምራትህን አላስተዋሉም፣ የምሕረትህ ብዛት አላሰቡም። ቀይ ባህር ባለፉ ጊዜ አመፁብህ፣ ኃይሉን ግን ለማስታወቅ ስለ ስሙ አዳናቸው። ቀይ ባህርን ገሰጸ፣ እርሱም ደረቀ። እንደ ምድረ በዳ በጥልቅ መራቸው። ከሚጠሏቸውም እጅ አዳናቸው፣ ከጠላትም እጅ ተቤዣቸው። ያሳደዷቸውም ውሃ ደፈናቸው፣ ከእነርሱ አንድ አልቀረም። በዚያን ጊዜ በቃሉ አመኑ፣ ምስጋናውንም ዘመሩ። ፈጥነው ሥራውን ረሱ፣ በምክሩም አልታገሱም። በምድረ በዳም ምኞት ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። ሙሴንም እግዚአብሔር የቀደሰውን አሮንን በሰፈር ተመቀኛቸው። ምድር ተከፈተች፣ ዳታንን ዋጠችው፣ የአቤሮንን ወገን ደፈነች። በማኅበራቸው እሳት ነደደች፣ ነበልባልም ኃጥአን አቃጠላቸው። በኮሬብም ጥጃ ሰሩ፣ ቀልጦ ለተሰራ ምስል ሰገዱ። ሳርም በሚበላ በበሬ ምሳሌ ክብራቸው ለወጡ። ታላቅ ነገርን በግብጽ ድንቅንም በካራን ምድር ግሩም ነገርን በቀይ ባህር ያደረገውን ያዳናቸው እግዚአብሔርን ረሱ። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። የተወደደችውን ምድር ናቁ፣ በቃሉም አልታመኑም። በድንኳኖቻቸው ውስጥ አንጎራጉሩ፣ የእግዚአብሔርን ቃል አልሰሙም። በምድረ በዳ ይጥላቸው ዘንድ፣ ዘራቸውን በአሕዛብ መካከል ይጥል ዘንድ፣ በየአገሩም
ይበትናቸው ዘንድ እጁንም አነሳባቸው። በብዔል ፈጎርም ተባበሩት። የሙታንንም መስዋዕት በሉ፣ በስራቸውም አስመረሩት። ቸነፈርም በላያቸው በዛ። ፊንሐስንም ተነስቶ ፈረደባቸው፣ ቸነፈሩም ተወ። ያ እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቆጠረለት። በክርክር ውሃ ዘንድም አስቆጡት፣ መንፈሱንም አስመርሯታልና። ስለ እነርሱ ሙሴ ተበሳጨ፣ በከንፈሮቹም በስንፍና ተናገረ። እግዚአብሔርም እንዳላቸው አሕዛብን አላጠፉም። ከአሕዛብ ጋር ተደባለቁ፣ ስራቸውን ተማሩ፣ ለጣዖቶቻቸውን ተገዙ። ወጥመድ ሆነባቸው። ወንዶች ልጆቻቸውንና ሴት ልጆቻቸውን ለአጋንንት ሰዉ። የወንዶች ልጆቻቸውንና የሴት ልጆቻቸው ደም ለከነዓን ጣዖት የሰዋቸው፣ የንጹሕ ደምም አፈሰሱ። ምድር በደም ረከሰች፣ በስራቸው ረከሱ፣ በማድረጋቸውም አመነዘሩ። የእግዚአብሔርን ቁጣ በሕዝቡ ላይ ነደደ፣ ርስቱንም ተጸየፈ። ወደ አሕዛብ እጅ አሳለፋቸው፣ የሚጠሏቸውም ገዟቸው። ጠላቶቻቸውን ግፍ አደረጉባቸው፣ ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ ነገር ግን በምክራቸው አስመረሩት፣ በኃጢአታቸውም ተዋረዱ። እርሱ ግን ጩኸታቸውን በሰማ ጊዜ ጭንቀታቸው ተመለከተ፣ ለእነርሱም ኪዳኑን አሰበ፣ እንደ ምሕረቱ ብዛት ተጸጸተ። በማረኳቸውም ሁሉ ፊት ሞገስ ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህ እንመካ ዘንድ ከአሕዛብ መካከል ሰብስበን ከዓለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ። ሕዝብም ሁሉ አሜን ይበል። ሃሌሉያ። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለም ዓለም አሜን።